መስከረም ዝም ብሎ ወር ብቻ አይደለም መስከረም ለኢትዮጵያ ውበቷ ቀለሟ ተእምርቷ የባህር ሐሳቧ መባቻ ነው መስከረም በባህሉ በትውፊቱና በስነቃሉ ልዩ ስፍራ ይሰጣል እንደ መስከረም ክብር ሞገስና ጸጋ የተቸረው የትኛው ወር ይሆን ሀገሬው ለቆንጆ ልጁ ስም ሲያወጣ መስከረም እንጂ በሌላ ወር ሰይሞ ያውቅም በኢትዮጵያ ምድር መስከረም ለሰው ልጅ ብቻ ሳይሆን ለእንስሳትና ዋፋት ራሱ ልዩ ጊዜ ነው መስከረም በአበባው ሰርግ በጭብጨባው ይታወቃል ይላሉ አበው አዲስ አበባም የመስከረም ወር ልዩ ጌጥ ነች ዘንድሮም እንደወትሮ ሁሉ በአረንጓዴ የተሸፈነው ለምለም ሜዳ ጋራው ሸንተረሩ ሸለቆው በሚማርክና ልብን በሚሸፍት ቀለማት ተላብሶ አንዳቹ በትነጉና ጽፋል በኢትዮጵያውያን ዘንድ አዲስ አበባ የአዲስ አመት ማብሰሪያ መለያ ምልክት ነው አዲስ አበባ ከነሐሴ ወር መገባደጃ ጀምሮ ጳጉሜን ይዞ በየጫካውና በየጥሻው ፍንትው ማለት ይጀምራል ከንቁጣጣሽ ጀምሮ መስኩ ተራራው ሜዳው ባዲያ አበባ ያሸበርቃል ለዚህ ሳይሆን ይቀራል ገጣሚው የመስቀሎፍና የአዲያ አበባ ቀጠሮ እንዳላቸው መስከረም ሲጠባ ሲል መቀኘቱ ለመሆኑ አዲያ አበባ ለምን በዚህ በመስከረም ወር ብቻ ይታያል አዲስ አመት የሚባለው የአዲያ ጊዜ ነው እንትኑ በአዲስ መንፈስ ዝናቡ ቆሞ ፀሐይ ሊወጣበት ወቅት ነው እና ፈረንጆቹ ያው በጥር ነው የሚያከብሩት እነሱም ቢሆን ቅዝቃዜው ትንሽ የሚሻልበት በረዶው ትንሽ የሚሻልበት ጊዜ ተጠብቀው ነው እኛ ግን ረጅሙን የዝናብ ጊዜ ቋይተን ዝናቡ እያለቀ ሙቀት እየጨመረ እጽዋቶች የሚያብቡበት ጊዜ ነው እኛ አዲስ አመት በዚህ ሁሉ የታጀበ ነው ቀደም እንዳልሽው አዲስ አመት ስናስብ እናስበው የአዲያ አበባ ወይም የመስቀል አበባ ነው አሁን የመስቀል አበባ አሁንም ትንሽ ቀረዋል ምንድነው የመስቀል አበባ ጊዜውን ጠብቆ መጣው እንዴ ሁላችንም የምንጠይቀው ነው በሁሉም ባለማቀፍ ደረጃ እጽዋት የሚያብቡበት ጊዜ በወቅት የተለየ ነው አሁን አራት ወቅቶች ባላቸው በእያንዳንዱ ወቅት የሚወጡ የጽዋት ዝርያዎች አሉ። የኛ አዲያ አበባን ምንድነው ልዩ የሚያደርገው ከመስቀል ጋር ምን ያያይዘዋል ከአዲስ አመት ጋር ምን ያያይዘዋል ስንል በሙሉ ተጽዕኖ የሚመጣው ከአካባቢ ነው ኢንቫይሮንመንት ከምንለው ነው ምንድነው ለውጥ የሚያመጣው ውስጣዊ የሆነ ውስጣዊ ሰዓት የሚመስል ነገር ያለ ይመስላል ነገር ግን አብዛኛው ጊዜ መስቀል አበባ በዚህ ሰዓት የሚወጣበት ምክንያት አንዱ የሙቀት ክረምቱ ያው በጣም ቀዝቃዛ የነበረበትና ሙቀቱ ይጨምራል ሙቀቱ ሲጨምር ብርሃንም ይጨምራል ዝናቡ ይቆማል ልክ እንደዚህ አይነት ቅንብር ሲያጋጥም የጽዋቱ ዝርያ ኬሚካል ይፈጥራል ቼንጅ በቃ አሁን ነው ማበብ ያለብህ ተፈጥሮ ጉዳይ ነው እያንዳንዱ የዘር መኖር ይፈልጋል ዝርያውን ማባዛት ይፈልጋል የሚያብብበት ጊዜ እጽዋት ሲያብቡ ብዙ ጉልበት ያስፈልጋቸዋል ስለዚህ በክረምቱ ቢያብቡ አመቺ ጊዜ አይደለም መስቀልን ጠብቀው በሉ አሁን በሉ ሲባሉ ሲያብቡ የሚጠቀሙት ኃይል በጣም ትንሽ ነው ባንድ ጊዜ ያብባሉ ግን ውስጥ ምንድነው የሙቀቱና የዝናብ መጠን የብርሃን መጠን መፈራረቅ ነው ውስጣቸው ያሉትን ማለት ነው ቅጠላቸው ውስጥ ሆርሞን ይፈጥራል ኬሚካል ይፈጥራል ያ ኬሚካል ነው በሉ አሁን አብቡ ሲላቸው የሚያብቡት ለዚህ ነው በሀገራችን በሁሉም ክፍሎች ልክ ተመካክረው በሉ እናብብ ብለው የሚወጡት የሚመስለው አሁን እንቁጣጣሽ ላይ ብዙ ቦታ እናያለን እንቁጣጣሽ ትንሽ ሙቀቱም እየጨመረ ከደመስቀል አብዛኛው የዝናብ መጠን በደጋው ቦታ ይቆማል
በመራሙ በመስላቅ በዚህ ባለበት ቦታ ልክ እዛ ድርስ በሚያብብበት ጊዜ ግን አጠቃላይ ነው የሱፍ አበባና የአዲ አበባ ይለያዩ ይሁን አሁን የአዲ አበባዎች ሁለት አይነት የአበባ ክፍሎች አላቸው አበቦች በዛው ላይ አንደኛ በጣም እንደው እጅብ ብለው ነው የሚበቅሉት ከዳር ያለ አለ መሃል ያለ አለ ልክ የሱፍ አበባ የዚህ እጽዋት የአዲ አበባ ቤተሰብ ነው ሱፍ አበባን ይሄን ብናስብ አንድ ቤተሰብ ናቸው ይሄ ከዳር ያሉት አሉ አብዛኛዎቹ ግን በብዛት የሚያፈሩት እዚህ ጋር ነው ወንዴም ሴቴም ያለው እና እነዚህ ምናልባት 50 እስከ 100 ይደርሱ ይችላሉ እንደየ አይነታቸው እነዚህ ወንዴና ሴቶቹ ተዳቅለው አብበው ሲያፈሩ እና ሲደርስ ከዚህ ብቻ አንዱ ይሄ ቀረውን ትተን ከዚህ 50 የሚያህል የዘር ፍሬ መሬት ውስጥ ይወድቃል ማለት እንግዲህ በዚህ አንድ እጽ አንድ አዲ አበባ የዚህ አይነት 15 20 30 ቢኖረው ይሄ ሁሉ ይባዛና ሲደርስ ወደ አፈር ውስጥ ነው የሚገባው የነዚህ ደግሞ አበባዎች ፍሬዎች ስናይ እሾህ ነገር የሚመስል ነገር አላቸው ስለዚህ በልብሳችን ይዘን እንሆናለን በበጎችም በፍየሎችም በሙሉ ይራባሉ በሁሉም ነገር ስለዚህ በተፈጥሮም ስለሚራቡ አብዛኛው አንድ ላይ የሚሆንበት ምክንያት አንድ ላይ እዛ ውስጥ ስለሚቀመጡ ነው ጊዜያቸውን ጠብቀው ስለሚያብቡ ነው የአዲስ አመት ማብሰሪያ የሆነው አዲ አበባ ከምን አይነት የጽዋት ዝርያ ይመደባል? እኛ ሀገር ውስጥ 20 የሚያህሉ እንትኖች አሉ የዚህ የአዲ አበባ ዝርያዎች ቤተሰቡ በቃ አንድ ቤተሰብ ማለት ነው ምንመሳሰሉ እነዚህ እያንዳንዳቸው የተወሰነ ከፍታ አላቸው አንዳንዶቹ ከቅድም አልኩሽ ይሄ ወደ ቤንሻንጉል መውረጃው ላይ ስለሆነ 800-900 ይላል ሰሜን ያለው ደግሞ ከ1 ከ2000 ጀምሮ እስከ 3000 አለ ባሌም እንደዚሁ ስለዚህ እንደየቦታቸው የሚመች የአየር ጠባይ ያለበት ቦታ ይበቅላሉ ስለዚህ በጣም ቆላ ውስጥ አይደለም መለስተኛ ቆላ የሆነ አሁን በጣም ቆላ የሆነ አፋር ውስጥ ያስቸግራል ግን አፋርም ሆኖ ከፍተኛ ቦታ ያለ ሶማሌ ክልልም ሆኖ ከፍተኛ ቦታ ያለ በቀላሉ ሊበቅሉ ይችላሉ ትልቁ ነገር አዲ አበባ በሁሉም የሀገራችን ክፍሎች የሚገኝ ስለሆነም ነው በጣም ምንድነው ምናፈቅረው ምናከብረውም ከአዲስ አመቱም ጋር ምናያይዘው አንድ የጽዋት ቤተሰብ ማለት ነው አሁን ይሄ የቤተሰቡ ኮምፖዛይት ይባላል ኮምፖዚቴ ማለት ኮምፖዛይት ማለት የተቀናጀ አበባ ያለው ማለት ነው እነዚህ በሙሉ የሚለያቸው አንድ ላይ አሁን ይሄንን አሁን አዳይ ማን ነው የሱፍ አበባ ሱፉ ፍሬው ከረገፈ በኋላ አይተሽ ታውቂያለሽ ድንገት ብታይም እንደዚህ በሙሉ ሱፉ ከረገፈ በኋላ እኔን ጭንቅላት ይመስላል እንደዚህ ሄድ ኢንፍሎረሰንስ ይባላል ሄድ ማለት ጭንቅላት የሚመስል መልክ ያለው ነው እነዚህ በሙሉ የጭንቅላት የሚመስል አበባ ዝርያ ናቸው ኢትዮጵያ ውስጥ ያለው አዲ አበባ ከሌሎች ሀገራትስ በምን ይለያሉ 214 የሚያህሉ የጽዋት ቤተሰቦች አሉ እነሱ ደግሞ ወረታች ይከፋፈላሉ እስከ እጽ ዝርያ ድረስ 240 የሚያህሉ ዝርያዎች አሉት ባይደንስ ውስጥ ኢትዮጵያ ውስጥ ያለን 20 ነው ከዛ ውስጥ ከነዚህ ውስጥ ኢትዮጵያ ብቻ ያሉ አሉ ወይ አሁን ለዚህ ነው እንተን እናደርገው ለኛ የሚመስልበት ምክንያት አለው ሌሎች ዓለሞች በአሜሪካም በእስያም ሊገኙ ይችላሉ አዲ አበባ ከውበትና ከድምቀት ባሻገር ለምን ይጠቅማል ኢትዮጵያ ውስጥ ከ6000 በላይ የሆኑ የጽዋት ዝርያዎች አሉ ከዛ ውስጥ
ቢያንስ ቢያንስ ከ1000 በላይ መዳኔትነት አላቸው። መዳኔት የሌለው እጽዋት በተሰብ አለ ወይ ብትኝ አይኖርም። አንዱ እንደየ አካባቢው ነው የሚለው። ሰይጣን መርፌ መዳኔት ነው፣ ግን እንደየ ቦታው ነው የሚወሰነው። ለልጆቹ አሁን ወደ ሱሉልታ ወይም ወደ ደብረ ብርሃን ፍቅድ ልጆች በሙሉ ይዘው ነው ይሸጣሉ። አንደኛ ለልጆቹ ትንሽም ተጨምሮ ቢሰጣቸው ጥሩ ነው። ደብተር የሚገዙበታል፣ ስክሪፕቶም ይደባ። ግን የተስፋ ጊዜ ስለሆነ ነው። አሁን የእንትኑ ልጆች መሸጣቸው ብቻ ሳይሆን ልጆች ብሩህ ተስፋ ይዘው የሚወጡበት፣ ከብት የሚያገዱም ከሆነ በቃ አብቧል፣ ይሄ ነገር በብዛት ነው ያለው፣ ይሄ ነገር ብንጠቀምበት ብለው ማረጋቸው በጣም ጥሩ ነገር ነው እና ጥቅም ይሰጣል፣ ምንም ጥያቄ የለው። አደይ አበባ ለምን ያክል ጊዜስ አብቦ ይቆያል? እጽዋቶች በሁለት አይነት እንትና እንደው ባጭሩ እንትን ለማለት አኑዋል የሚባሉ አመታዊ በቃ እንትናቸው እድሜያቸው ከአመት ማያልፍ በቃ አኑዋል ነው። ያብባል፣ ያፈራል፣ ይሞታል። ከዛ በላይ ብዙ አይቆይም። አኑዋል የምንላቸው ማለት ነው። በዘለቄታ ያላቸው ወይም ፐረኒያል የሚባሉት ሁለት ዓመት ድረስ የሚደርሱ ከሁለት ዓመት በላይ የሆኑ ፐረኒያል የሆኑ የእንትን ዝርያዎችም አሉ። የአደይ አበባ እነሱ አመቱን ሙሉ ሊኖሩ ይችላሉ። አበባው ግን ይወድቃል። አበባው በተወሰነ ጊዜ ጨርሶ ይወድቃል። እሱ ሲወድቅ እጹ ይኖራል፣ ግንዱ ይኖራል፣ ግን አናየውም። ምንም መለየት ስለማንችል ማለት ነው እንጂ። ስለዚህ አንዳንዶቹ በአመቱ ስለሚያልቁ ከአፈር በላይ ያለው ይከስማል፣ እንትናቸውም ነው ግንዳቸውም ይሞታል። ፐረኒያል የሚባሉት ደግሞ ግንዳቸው ይቆይና አበባቸው ስለሚረግፍ ቅጠሎቻቸው አብረው ስለሚረግፉ መለየት ስለማንችል ነው እንጂ ይኖራሉ። እና ጊዜያቸውን ጠብቆ ከዛ ካለው ግንድ ላይ ሌላ እንትን ያወጣል። ከጫፉ ላይ ቅጠል ሲያወጣ ደግሞ እንደገና ያብባል። አሁን አብዛኛዎቹ አደይ አበባዎች ከ800 ከ750 ሜትር በታች ብዙ አናገኛቸውም፣ ዘሎ መሄድ ካልሄደ በስተቀር እና ከ700 ከ800 በላይ የተለያዩ የሀገራችን ክፍሎች ስለሚኖሩ ይገኛሉ። ግን ቅድም ለማለት እንደሞከርኩት አፋር ማን ነው ይሄ ዝቅተኛ ያለበት የጨው ቦታችን ሄደን በቀል ብንለው አይበቅልም፣ ቦታው ስላልሆነ ማለት ነው። እያንዳንዱ ዕፅ የሚበቅልበት ቦታ የአየር ጠባዩ ይወስነዋል፣ ከፍታ ይወስነዋል፣ የሙቀት መጠኑ ይወስነዋል፣ የዝናብ መጠኑ ይወስነዋል። ስለዚህ እነዚህ እና በሱ ብቻ አይደለም አፈሩ የአፈር አይነቱ ይወስነዋል። የነዚህ መስተጋብር ነው ያ ዕፅ እዚህ ቦታ መብቀል አለበት ወይም ሊበቅል ይችላል የሚባል። የማይበቅልባቸው ቦታዎች አሉ፣ በተለይ በዝቅተኛና በከፍተኛነት ቦታ ስናየው። አደይ አበባን ስናስብ ሁላችንም ደስ ይለናል። ሁላችንም ግን አደይ አበባዎች ተጠብቀው ባሉበት እንዲቆዩ ሁላችንም መንከባከብ ያለብን። አደይ አበባ ብቻ ሳይሆን አደይ አበባ የመሰሉ የመድኃኒት እጽዋት፣ ለህዝብ ምግብነት የሚያገለግሉት እጽዋት መንከባከብ እንዳለብን መስቀል በና አዳም ማነው አዲስ አመት በመጣ ቁጥር ብቻ ሁልጊዜ እንዳስባለን። እቲ አደይ አበባ የሶሪ ተባ እቲ አደይ ነው ብዬ ሃርሞኒ። ሌላው የመስከረም ገጸ በረከት የመስቀል ወፍ ነች። የመስቀል ወፍ ለወራት ጠፍታ ቆይታ አዲስ ዓመት ሲገባ፣ በተለይ ደግሞ መስከረም ሲጋመስ እንደምትከሰት በብዙዎች ዘንድ ይታመናል። በአባባልም አንድ ሰው ለረጅም ጊዜ ጠፍቶ ቆይቶ ድንገት ሲከሰት ምን ነው የመስቀል ወፍ ሆንክ ይባላል። በዝማሬዋ ማራኪና የስነ ፍጥረታት ድንቅ ወፍ ነች መስቀል ወፍ። ለመሆኑ የመስቀል ወፍ ወቅት ጠብቃ መስከረም ላይ ብቻ ብቅ የምትል ናት? ወፎች በአጠቃላይ ስንመለከታቸው አካባቢያዊ ስም አላቸው፣ በየአካባቢው የሚጠሩበት ስም አላቸው። ግን እንደሚታወቀው መስከረም ላይ አደይ አበባዎች አሉ፣ ሰብሎች ያብባሉ፣
እነዚህን ተከተለው ግን በብዛት አይንገብ ይሆኑ ካላራቸው የሚያምር ወፎች ይከሰታሉ እና ያው አደይ አበባ ከንቁጣጣሽ ቀጥሎ ለመስቀል ነው ባብዛኛው ለደመራ ደመራም ሲደመር አደይ አበባ ራሱ ችቦ ላይ ወይም ደመራ ላይ ይታሰራል ከዛ አንጻር መስቀል ትልቅ ክብረ በዓል ነው በዛን ጊዜ የሚከሰቱ ወፎች አሉ እነዚህ ወፎች ባብዛኛው ማህበረሰቡ የመስቀል ወፍ ያለ ይጠራቸዋል ግን በሳይንሳዊ ስማቸው የተለያየ ስም ነው ያላቸው ይሄ የወፍ ጋይድ ቡክ ነው እኛ የምንጠቀምበት እነዚህ ወፎች ናቸውና ካለራቸው እንደምታዩ ይሄኛው ለምሳሌ አደይ አበባ ቢጫ ስለሆነ ይመስላል እነዚህም ደሞ ቀዮች አሉ እንዲሁም ደሞ ሌሎችም አሉ እነዚህም እንመለከታቸው የመስቀል ወፎች እንላቸዋል የመስቀል ወፍ ተብሎ የሚታወቁት አብዛኞቹ በኢትዮጵያ ውስጥ እንዲሁም ደግሞ በዙሪያዋ ባሉ ሀገራት ውስጥም ይገኛሉ እነዚህ ሰብሳሃራን ሀገሮች የሚባሉ ከሳሃራ በታች ያሉ ሀገሮች ማለት ነው በእነሱ ውስጥ እስከ ምዕራብ አፍሪካ ድረስ እና እስከ እነ ሞዛምቢክ ወረድ ብሎ እስካሉት ሀገራት ተመሳሳይ ስነ ምህዳር ባለበት ቦታ ሁሉ ተሰራጭተው ይገኛሉ እነዚህ የመስቀል ወፎች ማለት ነው እነዚህ የመስቀል ወፍ ብለን የምንላቸው በእንግሊዝኛ ቢሾፕ ይባላሉ ኮመን ኔማቸው ሳይንቲፊክ ኔማቸው ይለያያልና ቢሾፕ ነው የሚባሉት ለምን ነው ቢሾፕ የተባሉበት ምክንያት ካባ የለበሱ ነው የሚመስለው ልክ እንደ ጳጳሱ ለዚህ ነው ቢሾፕ የተባሉት ይሄኛው ቢጫ ካባ ደርቧል ይሄ ቀይ ደርቧል እና ለዚህ ነው ቢሾፕ የተባሉት ለወፎች የሚመች የአየር ንብረት እንዴት ያለ ነው እነዚህ መስቀል ወፍ ብለን እንድንጠራቸው ይቻል ነው በዚህ አካባቢ ሰለም የሚከሰቱ ብቻ ሳይሆን በዚህን ጊዜ ደመቅ ብለው ነው የሚታዩት ለምንድን ነው ይሄ አሁን ያለንበት እንግዲህ ወቅቱ መጸው የምንለው ሲሆን ከክረምት ወጥተን የምናገኘው ነውና ዝናብ ማቆሞ አበቦች ስለሚያብቡ በዚህን ጊዜ እነዚህም ወፎች በአብዛኛው የአበባውን ይቀስማሉ እዛ ላይ ፍራፍሬም የሚያገኙትን የሚበላሉ ስለዚህ ካለራቸው ጎላ ብሎ ስለሚወጣ ነው የመስቀል ወፍ የምንላቸው እንጂ አመቱን በሙሉ አሉ ክረምት ላይ እንደምናቀው ዝናብ ነው ሰብሎች የማያብቡም አበቦች የማያብቡም ፍራፍሬ እንደልብ አያገኙም ስለዚህ በዚህን ጊዜ ግን መስከረም ሲጠባ ዝናቡም እያቆመ አበቦች እያብቡ ምግባቸውን በደንብ ስለሚያገኙ ያምርባቸዋል እንደምታዩ እርሻ አበባ የሚያብብበት ነው ሰፊ እርሻ ስለሚኖር እዛ ላይ የሚፈልጉትን ነገር ለማግኘት እንደልባቸው ተበታት ነው ይገኛሉ ካሉበት ቦታ ሁሉ መጥተው ማለት ነው ምግብ ከተመቻቸው በዛን ጊዜ የመራቢያ ጊዜያቸውም የዛኑ ጊዜ ነው ማለት ነው እንቁላል ለመጣልም የሚመቻቸው ምግብ ከበሉ ያው የጾታዊ ግንኙነታቸው የመራባት ጊዜያቸው በዛን ጊዜ ስለሚሆን ምቾቱ ስላለ ይበዛሉ ወፎቹ ቁጥር ሊጨምርም ይችላል ሊቀንስም ይችላል ልክ እንደ ባሁን በሚናየው በስነ ምህዳር ለውጥ የተነሳ አካባቢ ሲራቆት የአየር ንብረት ለውጥ ሲመጣ ለበግብርና በእርሻ መስፋፋት ማለት ነው በከተሞች መስፋፋት እንዲሁም ደግሞ በኮንስትራክሽን በእንደዚህ አይነት ሁኔታ ወይንም በጎርፍም ሊሆን ይችላል በመሬት መሰነጣጠቅም በእንዲህ አይነት ነገር አደጋ ሲደርስባቸው ቁጥራቸው ሊቀንስ ይችላል በተፈጥሮ በሰው ሰራሽ ቁጥራቸው ሊቀንስ ይችላልና በየጊዜው ቆጠራ ቢደረግ እንደዚህ አይነት ነገሮችን ማወቅ ይቻላል ነገር ግን እንደ ኢትዮጵያ የወፍ ብዛት በዝርያ ደረጃ 870 አካባቢ ነው ብለን ነው የምንይዘው ነገር ግን የኢትዮጵያ ደግሞ ብቻኛ የሚባለው ኢትዮጵያና ኢትዮጵያ ውስጥ ብቻ የሚገኙ አሁን ባለው በኢትዮጵያ ፌደራል ሪፐብሊክ መንግስት ማለት ነው ባለን በካርታው አሁን ባለን በአሁኑ በዛሬ በ2017ቱ ስነግርሽ ያለን 18 የኢትዮጵያ ብቻኛ ወፎች አሉ። ለመሆኑ ወደ ኢትዮጵያ በዚህ ወቅት የሚሰደዱ ወፎች ከየት የሚመጡ ናቸው? እነዚህ ስደተኛ ወፎችን በተመለከተ ዊንተሪንግ ነው የሚባለው ዊንተሪንግ ማለት ምንድነው? የሚኖሩበት አገር ክረምት ስለሚሆንባቸው ወደ ኢትዮጵያ ደግሞ ለማሳለፍ ጊዜው ዊንተርን ለማሳለፍ ቅዝቃዜውን ጊዜ ለማሳለፍ ወደ ኢትዮጵያ ይመጣሉ። ወደ ኢትዮጵያ የሚመጡት ወፎች ከየት ነው ብለን ብንል
ከአውሮፓ ይመጣሉ፣ ከኤዥያ ይመጣሉ። እነዚህ ከአውሮፓና ከኤዥያ የሚመጡት ኢሬዥያን ማይግሬተሪ እንላቸዋለን፣ ከአውሮፓና ከኤዥያ እንደለመደ። ከዛ በኋላ ደግሞ ኢንተር አፍሪካን ማይግራንት እንላለን፣ ከአፍሪካ ደግሞ የሚመጡ አሉ፣ ከአፍሪካ ሀገራት። ስለዚህ የነዚህ የማይግሬሽን ፔሪዮዳቸው ደግሞ ኢትዮጵያ ውስጥ መጥተው የሚመለሱት ከጥቅምት ይጀምራሉ ወደዚህ መምጣት፣ ከዛ ከመጋቢት ጀምሮ ደግሞ ይመለሳሉ። ስለዚህ ከጥቅምት እስከ መጋቢት ውስጥ ኢትዮጵያ ውስጥ ወፍ ቁጥሩ በጣም ይጨምራል። የወፎች ዝማሬ ለጆሮ እጅግ ተስማሚ ነው። ዘፈን እንኳን ሲሆን አንድ ሰው ወፍ ያስንቃል ይባላል። አንዳንዴ ደግሞ ለምንድነው ትክክል አለ መሆኑ ወይ ወፎቹ ረገፉ ይባላልና የወፍ ዝማሬ ይለያል። አሁን እነዚህ የነገርኩሽ በአለም ላይ ከ 11000 አካባቢ ዝርያዎች አሉ። እነዚህ 11000 ዝርያዎችም እያንዳንዳቸው የተለያየ ድምጽ ነው የሚያወጡት። ቻይኖችም ደግሞ እንደሚባል አባባል አለ፣ ወፎች የሚዘምሩት ምስጋና ለማቅረብ ሳይሆን ዝማሬ ስላላቸው ነው የሚል የቻይና አባባል አንብቤያለሁ እኔ። ቀደም እንደነገርኩሽ የወፍ ወንዱ ነው ቆንጆ የሚዘምረው፣ በአብዛኛው ወንዱ ነው። ለምን? ለሴቶቹ ለማማለል ማለት ነው። ይዘምራል፣ ይደንሳል፣ ስጦታ ያቀርባል። በዚህ በዚህ አይነት ነው። ስለዚህ በአብዛኛው የሚዘምሩትም ወፎች ናቸው፣ ወንዶች ናቸው፣ የወንዱ ወፎች ናቸው። የመስቀል ወፎች በአብዛኛው ወደ ከድንቢጥ ከፍ የሚሉና የድንቢጥ አካባቢ ነው ዝርያቸው፣ ድንቢጥ ወፍ የምንላቸው ማለት ነው። ከዛ አንጻር ደግሞ ስንሄድ አሁን ቅድም ላሳይሽ እንደሞከርኩት ከለራቸውም ይለያል። ቢጫ አሉ፣ ቀይ ቡኒ አሉ፣ ጠቆር ያሉም አሉ፣ አንገታቸው ላይ ቀይ ብቻ ያላቸው አሉ። ስለዚህ በዚህ እንለያቸዋለን። በቀላሉ ይለያል ወፍ። አሁን እኛ የምንለይበት በጣም ብዙ ነው። እየበረሩ ካሉ የክንፋቸው ቅርጽ ራሱ ይለያያል፣ አበራራራቸው ይለያያል፣ የክንፍ ምታቸው ራሱ ይለያያል። ስለዚህ ወፎችን በዚህ በዚህ ስንም ለምንለያቸው ቀላል ነው ለመለየት። ስለዚህ በከለራቸው ነው በአብዛኛው የምንለየው፣ በቀለማቸው ነው። አንድ ቦታ ደግሞ ለወፎች ምቹ ነው ብለን የምንለው በዳይቨርሲቲ ነው እንጂ በአበድነስ ብቻ ጥሩ አይደለም። ምን ማለት ነው? አንድ ዝርያ ብቻ ሆኖ ቁጥራቸው ቢበዛ በሚቀጥለው ጊዜ ወደ ፔስት ወይንም ምንድነው ሰብል የሚያጠፉ አይነት ነገር ላይ ሊቀየሩ ይችላሉ። ዳይቨርሲቲ ካለ ግን፣ ተለያይነት ካለ ግን ስነ ምህዳሩ ሊጠበቅ ይችላል። አንደኛው የማይበላው ሌላኛው ይበላል፣ ያኛው ይሆናል። በዚህ አይነት ሁኔታ የአመጋገባቸውም ያኗኗራቸውም ቦታ አያያዛቸውም ዳይቨርሲቲው ነው ብዙ ነው ብለን ልናስችል የምንችለው እንጂ በቁጥራቸው ብዛት ብቻ ብዙ ነው የምንለው አይደለም። ስለዚህ አንዳንዶቹ አንድ ቦታ ላይ ሊበዙ ይችላሉ። ግን አሁን በእኛ አሁን በአበንደንስ ሳይ በዳይቨርሲቲ ነው የምንቆጥረው። ብዙ ነው ብለን የምንለው ዳይቨርሲቲ ሰፋ ያለቁ የተለያየ ዝርያ ማለት ነው። በዝርያ ደረጃ ከሄን ኢትዮጵያ ውስጥ በጣም ሰፊ ዝርያ የተለያየ ዝርያ አለ የምንለው ደቡብና ደቡብ ምስራቅ ኢትዮጵያ ነው። የት ደቡብ ምስራቅ ኢትዮጵያ ብለን የምንለው በዚህ በባሌ ይዘሽ ከዛ በያቤሎ በቦረና ታደርጊና እና አርባ ምንጭን እንደዚህ ሀይቆቹን ጠቅላላ ይዘሽ ወደ አዋሳ ይዘሽ ስትመጪ በዚህ አካባቢ ዳይቨርሲቲ ብዙ ነው። አፍ ቅርጻቸውና የእግር ቅርጻቸው በአመጋገብ ባህሪያቸው ይወሰናል። የአመጋገብ ባህሪያቸውን ይወስናል። አሁን ለምሳሌ አበባ የሚቀስሙ አሉ፣ ሰንበርድ የሚባሉ። እነሱ አሁን መንቁራቸው ረዘም ብሎ ከአበባ ውስጥ ኔክታር ለመምጠጥ እንዲመቻቸው ነው የተሰራ አለ። እንደ ለምሳሌ ጋጋኖ ደግሞ የሚባሉ አሉ። እነሱም መንቁራቸው በጣም ተለቅ ብሎ፣ ወፎቹ ተለቅ ያሉ ናቸው፣ ከመሬት ላይ ትል የሚለቅሙ አሉ። እንደገና ለምሳሌ አሳ ለማውጣት የሚመቻቸው ደግሞ መንቁራቸው እንደዚህ አሳ ሄደው የሚያወጡ ኪንግ ፊሸር የሚባሉ አሉ። ለምሳሌ አፍሪካን ፊሽ ኤግል የሚባል በጣም የሚያምሩ ወፍ፣ እዚህ ፊት ለፊቱ ነጭ ነው፣ መንቁሩ ቢጫ ነው፣ ላባው ቡኒ ነው ያንጸባርቃል። እና አሁን እነሱ እነዚህ ደግሞ ትልቆቹ ኤግል የምንላቸው ደግሞ በጣም ባህር ወይም ሀይቅ ውስጥ ጠልቀው በእግራቸው ነው እነዚህ ደግሞ የሚያነሱት። ትልልቆቹ አሶች በእግራቸው ነው አንስተው የሚበሉት። ስለዚህ እግራቸው በደንብ ለመቆንጠጥ የሚመች አለ፣ ያንን ይዘው
ይበላሉ ማለት ሰጋ በሎች በአብዛኛው በእግራቸው ቆንጥጠው ነው ወደ መመገቢያ የሚወስዱት። እንደገና አሁን ጥምባን ሳሙራዎችን ብንወስድ እነሱ ደግሞ እግራቸው ደካማ ነው መንቁራቸው ግን ጠንካራ ነው። ስለዚህ አሁን አንቺ አንድ ጥምባን ሳሙራ በተለይ ተለቀ ያለዋሉ እነሱን ለምሳሌ ብትይጂና እንዳጋጣሚ ተሳስተሽ እንይዛሉ ብለሽ ብትለቂ ይሄን ቦጭ ቆልሽ ዳንጀር ምልክት ነው የምታወጪው። እና በአንድ ጊዜ ከስጋ ላይ ሲቦጭቁ 1 ኪሎ ግራም ስጋ ነው የሚቦጭቁት። የሚገርምሽና ያመጋበብ ባህሪያቸው የሚወሰነው በእግራቸውና በአፋቸው። በአብዛኛው ትንንሾቹ ወፎች አፋቸውን የሚወሰኑ ለምሳሌ ጥራጥሬ የሚበሉ አሉ፣ አበባ የሚቀስሙ አሉ። ቀደም እንደነገርኩሽ በዚህ ይለያያል መንቁራቸው። እነዚህ ደግሞ ተደልቆቹ ስጋ በሎቹ ደግሞ እግራቸው ጠንካራ ነው፣ በጣም ይቆረጥጣል ይይዛል። ወፍ ወዳለው ይላል ግን ወፍ አይጠብቅም። የኛ ህዝብ ትልቁ ችግር ይሄን ነገር ወዳለው ይላል፣ ለዛ ነገር ግን ሊደረግ የሚገባው ነገር አያደርግም። ስለዚህ ለወፎች እንክብካቤ ይደረግ። በተለይ አንድ እማልወደው አባባል አለ፣ በአንድ ድንጋይ ሁለት ወፍ የሚል አባባልን ቢወገድ። ለምን በአንድ ድንጋይ ሁለት ወፍ ማለት ሐሳቡ ለሌላ ነገር ለመግለጽ ሊሆን ይችላል፣ ግን እኛውን ተመራማሪዎቹ ይሄ ኔጌቲቭ ኮኖቴሽን ስላለው ተጻራሪ ነገር ማለት ነው። እና እንዲያል ልጆች ድንጋይ ያነሱ ሁለት ወፍ ልምታ እንዳይሉ በአንድ ድንጋይ የፈለጉትን ያህል ጉዳይ ቢያደርጉ ይችላሉ። በአንድ ድንጋይ የፈለጉትን ያህል ጉዳይ ሁለት ጉዳይም ሶስት ጉዳይም አራት ጉዳይ መቶ ጉዳይ ሚሊዮን ጉዳይም ይግደሉ አያገባንም። ግን ወፍ ለምን ይገደላል? ተረት ለምና ነገር እናሳምራለን ብሎ እንዲህ ማለት ይሄንን ቢቃር ደስ ይለኛል። ሁለተኛ እንደው ለወደፊቱም ጥሩ ነው። የወፍ ወንዱ የሰው ሆዱ አይታወቅም የሚባልም አባባል አለ። ስለዚህ እኛ በምርምር ወፍ ወንድና ሴት ስለደረስንበት እኛን ይጠይቁ፣ የሰው ሆዱን አምላክ ይወቀው፣ እዛው ችግር የለም።